የህግ ትምህርት ቤቶችን ጥራት ለማስጠበቅ ይረዳ ዘንድ የኢትዮጵያ ህግ ትምህርት ቤቶች አሶሲዬሽን ተቋቋመ። የህግ ትምህርት ቤቶች የሚሰጡትን የህግ ትምህርትና የማህበረሰብ አገልግሎት በተሻለ ጥራት ለማዳረስ የተቋቋመ ተቋም መሆኑ ተገልጿል። አሶሲዬሽኑም የፍትህና የተለያዩ የህግ ማሻሻያዎችን በሚደግፈው የፍትህ ፕሮጀክት ድጋፍ መሰረታዊ እውን መሆን እንደተቻለና ብዙ ግቦችን ወጥኖ መነሳቱን ጠበቃና የህግ አማካሪ የሆኑት ቴዎድሮስ ምህረት ገልጸዋል። እውቀትን ማሰባሰብና ተደራሽ ማድረግ የህግ ትምህርት ቤቶች የሚሰጡት ትምህርትና ስልጠና ወቅቱን የጠበቀ እንዲሆን ማስቻል፣ የብሔራዊ የህግ ስርዓተ ትምህርት ተግባራዊነትን መከታተል፣ እውቀት ተደራሽ እንዲሆን ምርምሮች እንዲካሄዱ ማድረግ፣ የምርምር ግኝቶችና ትምህርቶችን ደግሞ ተደራሽ እንዲሆኑ ማድረግ ማሰራጨት፣ እነዚህን ይጨምራል በዋናነት። በተለያዩ የዓለማችን ክፍሎች ላይ የህግ ትምህርት ቤቶች ለማህበረሰቡ እንዲሁም ለሙያው ከፍተኛ ሚና እንደተጫወቱ በመመልከትና ልምድ በመቅሰም ይህንን ወደ ሀገራችን ለማምጣት ችለናል ሲሉ የኢትዮጵያ የህግ ትምህርት ቤቶች ህብረት ሰብሳቢ የሆኑት ዶክተር ሰለሞን ተከል ገልጸዋል። እንደሚታወቀው በምንኖርባት ዓለም የህግ ሙያ የተከበረ ሙያ ወይም ኖብል ፕሮፌሽን መሆኑ የሚታወቅ ነው። ይህንን የተከበረ ሙያ ለህብረተሰባችን በፍትህ አገልግሎትና ተጠቃሚነት ተደራሽ ለማድረግ ጥራት ያለው የህግ ትምህርት ማረጋገጥ ዋነኛና አይነተኛ መንገድ መሆኑ አይጠያይቅም። በሀገረ ዩናይትድ ስቴትስ ኦፍ አሜሪካ ጨምሮ በሌሎች በርካታ አገሮች የህግ ትምህርት ቤቶች ማህበራት የተቋቋሙ ሲሆን የተቋቋሙበት ዋነኛ ዓላማም የህግ ትምህርት ጥራትን ለማሻሻል የሚል ግብ በመያዝ ነው። ዜጎች በሀገራቸው አስተማማኝ ፍትህና ሰላም እንዲያገኙ እንዲሁም የህግ የበላይነትን በማረጋገጥ የተረጋጋ ህይወት እንዲመሩ የህግ ትምህርት እውቀት ማስፋፋት ጠቀሜታው እጅግ የላቀ ሲሆን፣ ይህንን ፍላጎት ከግብ ለማድረስ ጠንካራና ተጽዕኖ ፈጣሪ የህግ ትምህርት ቤቶች ማህበር መገንባት የሚያበረክተው አስተዋጽኦ ለማናችንም ቢሆን ግልጽ ነው። የህግ ትምህርት ቤቶች ምስረታ በሀገራችን ዩኒቨርሲቲዎች ያሉ የህግ ትምህርት ቤቶች የራሳቸው የሆነ የጥራት ደረጃ እንዲኖራቸውና የህግ ትምህርት በስፋት እንዲሰጥና ማህበረሰቡን በህግ ለማገልገል ከፍተኛ ሚና እንደሚኖራቸው ተጠቁሟል። በምስረታው ከተለያዩ ዩኒቨርሲቲዎች የተውጣጡ የህግ ትምህርት ቤቶች ዲኖች፣ ከጠቅላይ አቃቢ ህግ እንዲሁም የሲቪክ ማህበራት ተወካዮችና ጥሪ የተደረገላቸው እንግዶች ተሳታፊ የነበሩ ሲሆን የአሶሲዬሽኑ ረቂቅም ለውይይት ቀርቦ በተሳታፊዎች ሀሳብ ተሰጥቶበታል።